እናት ሀገር ኢትዮጵያን ለማዳን የተጠራውን የክተት ጥሪ አስመልክቶ ኢቲቪ በጤና ያስጥልኝ ዝግጅቱ ላይ ከብሔራዊ ሀብት አሰባሳቢ ኮሚቴ ጋር ቆይታ አድርጓል። በቆይታውም የክተት ጥሪውን ተከትሎ የኢትዮጵያ ሕዝብ እያሳየ ያለው ምላሽ በሀገር ሕልውና ላይ የመጣውን አደጋ በጋራ መመከት እንደሚቻል ያሳየ ነው ያሉት የብሔራዊ ሀብት አሰባሳቢ ኮሚቴ አባል አምባሳደር ምስጋኑ አረጋ ናቸው። አላግባብ ጫናም እየተደረገብን እንዳለ ሕዝባችን ገብቶታል። እዚህ የእልህም የቁጭትም ነጻነት የማስከበርም ጉዳይ ነው። እኛ በውጪ በሚደረግ ጫና ኢትዮጵያውያኖች ተንበርክከውም አያውቁም። የበለጠ ህዝባዊ አንድነታችን የበለጠ ኢትዮጵያዊነታችን እየጎላ ነው የሚመጣው እንደዚህ አይነት ጫናዎች በሚበዙ ጊዜ። የዓለም አቀፍ ሚዲያ፣ አንዳንድ የምዕራብ አገሮችም የሚያደርጉብን ጫና ከዚህ ጋር የተያያዘ ነው። ስለዚህ መቆም በአንድነት የመቆም ይህን ሀገር የማሻገር የህልውና ጉዳይ ስለሆነ ህዝባችን ይህንን ተረድቶታል። እነዚህ ዋናው ነገር ህዝባችን በጋራ መቆሙ ነው። እኛ እንደ ብሔራዊ ሀብት አሰባሳቢ ኮሚቴ ጥሩ ምላሽ፣ በጎ ምላሽ፣ የሚጠበቀውን ምላሽ እያገኘን ነው። ከቅርብ ዓመታት ወዲህ የመጣውን ሀገራዊ ለውጥ በኢትዮጵያውያን በራሳቸው የመጣ ኢትዮጵያዊ ለውጥ ነው ያሉት አምባሳደሩ፣ ምዕራባውያን የተላላኪ መንግስት ለመመስረት የሚያደርጉትን ጫና በተለያዩ መንገዶች አይሆንም በማለት ህዝቡ ራሱ ተቃውሞታልም ብለዋል። ወደፊትም ለመሰል አይነት ጫናዎች ኢትዮጵያውያን የራሳቸውን መፍትሄ በማስቀመጥ ከሀገር መከላከያ ጎን መቆማቸውን አጠናክረው ሊቀጥሉ ይገባልም ብለዋል። ዜጎቻችን በየአካባቢው እየተሳተፉ ነው ያለው። ለዚህ ይሄ ለመከላከያ ሰራዊታችን ትልቅ ስንቅ ነው። አንድ ነገር ይከፍላል። የመጨረሻው መስዋዕትነት ነው መከላከያ ሰራዊታችን የሚከፍለው። ከዚህ በላይ ለአገር የሚሰጥ ፍቅር የለም። ከህይወት በላይ የሚሰጥ ፍቅር የለም። በምድር ላይ ትልቁ ፍቅር ሰው ህይወት አሳልፎ ሲሰጥ ለአንድ ላመነበት ነገር። መከላከያ ሰራዊታችን ይህንን ነው እየሰጠ ያለው። እኛ በገንዘብ ብንሰጥ ትንሹ መስዋዕትነት ነው። እኛ ደም ብንለግስ ትንሹ መስዋዕትነት ነው። እኛ ቁሳቁስ ብንለግስ ትንሹ መስዋዕትነት ነው። ለሀገር ጥሪ የሚደረገው ድጋፍ በአይነትም በገንዘብም እንዲሁም በ6800 የሞባይል መልእክት በመላክ ድጋፍ ማድረግ ይቻላል ያሉት አምባሳደሩ፣ በስልክ መልእክቱም በአጭር ቀናት ውስጥ ከ2 ሚሊዮን ብር በላይ መሰብሰብ ተችሏል ብለዋል። አክለውም አምባሳደሩ የብሔራዊ ሀብት አሰባሳቢው ኮሚቴ ለሀገር በሚደረገው ድጋፍ እስከ 3 ቢሊዮን ብር ለመሰብሰብ አላማ አስቀምጦ እየሰራም ይገኛል በማለት ተናግረዋል። አንዱ ይሄ ዋናው ገንዘብ መሰብሰብ አይደለም። መከላከያ ሰራዊታችን በየሰው ሞባይል ያለው በሙሉ ማሰብ እንችል፣ እኔም ለአገር መከላከያ ሰራዊት ክብር እቆማለሁ የሚል አጭር መልእክት በመላክ በ6800 የአቅሙን ሁሉ መሳተፍ ይችላል። በዚህ ብቻ ከ2 ሚሊዮን ብር በላይ በአጭር ቀናት ውስጥ መሰብሰብ ችለናል። ከመንግስት ሰራተኞች እስካሁን ሙሉ ደሞዛቸው በመስጠት ከ410 ሚሊዮን ብር በላይ መሰብሰብ ችለናል። ከንግዱ ማህበረሰብ፣ ከተለያዩ ከክልሎች ከ1 ቢሊዮን 106 ሚሊዮን ብር በላይ መሰብሰብ ችለናል። ከዲያስፖራ በተለይ ከዩኤኢ፣ ከኩዌት፣ ከሳውዝ አፍሪካ፣ ከጁባ፣ ከነዚህ ከጠቀስኳቸው ቦታዎች ብቻ ከ15 ሚሊዮን ብር በላይ መሰብሰብ ችለናል። በአይነት በሰንጋ በምን መልኩ የቀረበው 11122 ሰንጋዎችና የቁም እንስሳቶች በስጦታ ቀርበዋል። እንግዲህ ታርጌታችን እስከ 3 ቢሊዮን ብር ለመሰብሰብ ነው እያሰብን ያለ ነው። መላው የኢትዮጵያ ሕዝብ ለሀገር መከላከያ ሰራዊት እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም የብሔራዊ ሀብት አሰባሳቢ ኮሚቴ ጥሪውን አቅርቧል።